1445ኛውን የኢድ አልፈጥር በዓልን አስመልክቶ በሸጎሌ የቁም እንስሳት ግብይት ማዕከል በቂ አቅርቦት መኖሩን ተገበያዮች ተናግረዋል። የቁም እንስሳት ዋጋም ተመጣጣኝ መሆኑን ነው ተገበያዮች የገለጹት። ተመልካቾች እዚህ ጉዳይ ላይ ቆይታ እናደርጋለን። በሸጎሌ የቁም እንስሳት ግብይት ማዕከል ያለውን ግብይት የቃኘችው ባልደረባችን ኤዶም አማረ ተጨማሪ መረጃ ልትሰጠን በቀጥታ መስመራችን ላይ ነው የምትገኘው። ኤዶም እንደምን ዋልሽ? የበዓል ግብይቱ አንቺ ባለሽበት አካባቢ ምን ገዝታለሁ? አመሰግናለሁ ናቸው። 1445ኛው የኢድ አልፈጥር በዓል እንግዲህ በነገው ዕለት እንደሚከበር ይታወቃል። ጾሙ ለአንድ ወራት ሲጾም ነበረ። በዚህ ጾም እንግዲህ አቅሙ የፈቀደ ሁሉ የእስልምና እምነትን የሚከተል ሁሉም ለአቅመ አዳምና ለአቅመ ሔዋን የደረሰ የእስልምና ተከታይ በሙሉ የሚጾመው ጾም ነው። በነገው ዕለትም እንግዲህ እንደ ያነጋገርኳቸው ሸማቾች እንደገለጹልኝ ከሆነ ብዙ ጊዜ እርድን የሚከናወነው በኢድ አላረፋ ጊዜ ነው። ነገር ግን ነገም ቢሆን ሰው እንደ አቅሙ በኢድ አልፈጥር በዓል ላይ ማለት ነው የእርድ ክንውንን ያከናውናል። እኔ የምገኘው አሁን እዚህ ሸጎሌ የቁም እንስሳት የገበያ ማዕከል ውስጥ ነው። በዚህ በሸጎሌ የቁም እንስሳት የግብይት ማዕከል ውስጥ ደግሞ አቅርቦቱ ጥሩ የሚባል ሆኖ ያለው የገበያ ሁኔታም ተመጣጣኝ እንደሆነ ነው ሸማቾችም ነጋዴዎችም የገለጹልኝ። እንደ ምሳሌ ብንወስድ በግ ከትንሽ ጀምሮ 5000 ብር እንዲሁም ትልቅ የሚባለው የበግ ዋጋ ደግሞ እስከ 12000 ብር ሲሆን ፍየል ደግሞ ከ8000 ብር ጀምሮ እስከ 18 እና 20000 ብር ድረስ ይደርሳል። እንዲሁም የበሬ ዋጋን ስንመለከት ደግሞ በአነስተኛ በሬ የሚባለው 30000 ብር ጀምሮ እስከ 80-85000 ብር ድረስ እየተሸጠ እንደሆነ ገልጸውልኛል። የግብይቱ ሁኔታ አሁን ላይ በጣም ጥሩ የሚባል ነው። ሰዎችም እየመጡ ይገዛሉ። በግብይቱም ደስተኞች እንደሆኑ በአቅርቦቱም እንዲሁም ደግሞ ያለው የገበያ ዋጋም ጥሩ እንደሆነ ነው የገለጹልኝ። እንግዲህ ይሄ ግብይት እስከ ምሽቱ ድረስ እንደሚቀጥልም ነጋዴዎቹም ሸማቾቹም ገልጸውልኛል። ኤዶም አማረ በቀጥታ መስመራችን ላይ ተገኝተሽ ላደረሽን መረጃ ከልብ እናመሰግናለን። መልካም ጊዜ ይሁንልሽ።